በኢትዮጵያ የደረሰው የሱዳን ችግር ከሁለት ሳምንታት በኋላ የሱዳን ግጭት ወደ እልባት ሳይሆን በጊዜያዊነት ጦርነት ወደ ማቆም ተሸጋግሯል። በጊዜውም ቢሆን የመውጫ መንገድ ያገኙት የውጭ ሀገራት ዲፕሎማቶችና በልዩ ልዩ መንገድ ወደ ካርቱም የገቡ ሰዎች በፍጥነት መውጣትም ጀምረዋል። የግብጽ ማህበራዊ ሚዲያዎች ወደ ሱዳን መጮህ ጀምረዋል። በሱዳኑ ጦርነት ውስጥ አንደኛውን መልአክ ሌላኛውን በተቃራኒው አድርገው በመሳል በዲጂታሉ ዘርፍ ላይ ዘምተውባቸዋል። የውጭ ሀያላን የሚዘውሩ ጦርነት መሆኑን ሱዳኖች ጠንቅቀው የሚያውቁትም ይመስላል። የግብጽ ሰዎች ዛሬ ነገሩን አዳዲስ በማጉላት አልቡርሃን ከሱዳናውያን ድጋፍ እንዲሰጣቸው ተማጽኗቸውን እያሰሙ ነው። ከውጭ ሀገራት ደግሞ አረብ ኤሚሬትስና ኤርትራን ያጠለሻሉ። ከመሳሪያ እስከ ወታደር በማቅረብ ይወነጅሏቸዋል። ቻድ፣ ሊቢያ እንዲሁም በስም ያልጠቀሷቸው ሀገራትም አንድ ላይ ያስገብተው እያረገሟቸው ነው። በሱዳን ጉዳይ ቀጥተኛ ፍላጎት ያላቸው ጎረቤት ሀገራት በርካቶች ናቸው። የሆኑ ግጭት የተቀሰቀሰበት ምስራቅ አፍሪካ ለወትሮም ቢሆን በግጭት ከግጭት ሜራቅ አይደለም። ግጭት ባይኖር እንኳን ውጥረት የሰፈነበት ቀጠና ነውና የፖለቲካ ተንታኞች አደም ካሴ በሱዳን ግጭት የተቀሰቀሰው በኢትዮጵያ የፖለቲካ ችግር ባለበት ወቅት መሆኑን ይጠቅሳሉ። በደቡብ ሱዳንም ሆነ በኤርትራ የፖለቲካ ውጥረት ያለ መሆኑንም ያስታውሳል። የቀይ ባህር መስመር የዓለም መሰረታዊ የንግድ መስመር ነው። ይህንን ጨምሮ ሱዳንም ትልቅ ሀገር ከመሆኑ አንጻር ለአጭርም ሆነ ለረዥም ጊዜ ግጭት መፈጠሩም ለቀጠናው ከፍተኛ የሆነ ችግር ነው የሚፈጥረው ሲሉም ለሚዲያዎች ያነሳሉ። ሱዳን ውስጥ የሚሆነው ነገር በአሉታዊም ሆነ በአዎንታዊ ተጽዕኖ ሊያሳድርባቸው ይችላል። በተለይ ችግሩ ከተባባሰ ነገሮች ውስብስብ እንደሚሆኑም ይነሳል። መፈናቀልና ሰዎችን ወደ ጎረቤት ሀገር መሰደድ ሊጀምሩ እንደሚችሉም ጠቁመዋል። በግጭቱ መሃል ከግብጽ በስልጠና ሊሳተፉ የመጡ ናቸው የተባሉ ወታደሮች በልዩ ኃይሉ መርዌ በተባለ ስፍራ በቁጥጥር ስር መዋላቸውም ተዘግቧል። ግብጽ አልቡርሃንን ትደግፋለች። ካይሮ ምን አይነት እርምጃ እንደምትወስድ እናያለን። ቁጭ ብላ ግን አታይም ሁኔታው ያሰጋታል። አንደኛ ነገር ሰፊ ድንበር ይጋራሉ፣ ሁለተኛ ደግሞ የአባይ ወንዝ በሱዳን ነው የሚያልፈው ይላሉ አቦ ሐሸም። ስለዚህ የካርቱም ዕጣ ፈንታ ካይሮ በቅርበት ትከታተላለች። ወደ ሥልጣን የሚወጣው ኃይል በአባይ ዙሪያ የሚይዘውን አቋምም ያሳስባታል። የካይሮ ፍላጎት የሚጻረር ኃይል ወደ ሥልጣን እንዳይመጣ ትሰጋለች። ስለዚህ ወደ ሱዳን የመግባት ዕድሏ ሰፊ ሊሆን እንደሚችልም ይታመናል። ቀደም ሲል የነበራት እጅ አዙር አካሄድ በመተው በግላጭ ልትሳተፍ እንደምትችልም ግልጽ ነው። ኢትዮጵያ ብትሆን በሱዳን ጉዳይ ብዙ ይመለከተኛል የምትላቸው ጉዳዮች አሏት። ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ ጋር በተያያዘ እንዲሁም የሁለቱ ሀገራት በድንበር ከመሳሰራቸው በተጨማሪ በርካታ ኢትዮጵያውያን ስደተኞች ሱዳን ውስጥ ይኖራሉ። በሱዳን የሚሆነው ነገር ሁለቱ ሀገራት በሚኖራቸው ግንኙነት ላይ የራሱ ተጽዕኖ ይኖረዋል። ግጭት እስካለ ድረስ በግድቡ የድንበር ጉዳዮች ላይ ሰላማዊ ነገር የመምጣት ዕድል ይጠባል። ነገር ግን ግጭቱ በሰላም የሚያልቅ ከሆነና ስርዓት ያለው ነገር ከተፈጠረ የሱዳን ህዝብ ጥቅም አስቀድሞ የሚሰራ ካለ በተለይም ግድቡን በሚመለከት ጥሩ ደረጃ ሊደርስ ይችላል ይላሉ ባለሙያዎች። እንደ ተንታኙ ከሆነ ግጭቱ ከቀጠለ ግን ለግድቡም ሆነ ለህዝብ እንቅስቃሴው ከፍተኛ የሆነ አደጋ ሊኖር ይችላል። የኤርትራና የቻድ ሁኔታ ሌላ የሚያነሳው ጉዳይ ነው። በምስራቅ በኩል ሱዳንን ከኤርትራ ጋር የሚያገናኛት ነገር ብዙ ነው። የኤርትራ መንግስት እጁን አጣጥፎም አይቀመጥም። የኤርትራ የቻድ መንግስት ከሄሚቲ ጋር የሚወግኑ ናቸው። ስለዚህ እነዚህ ነገሮችን ግጭቱን ሊያወሳስቡ ይችላሉ ሲሉም ባለሙያዎች ይናገራሉ። የሱዳንና የኢትዮጵያ ድንበር። በሰሜን የኢትዮጵያ ጦርነት ወቅት ኢትዮጵያ ጦሯን ወደ ትግራይ ማንቀሳቀሷን ተከትሎ የሱዳን ጦር ወደ ኢትዮጵያ ድንበር በመግባት ዘልቆ በመግባት ይገባኛል ጥያቄ የሚያነሳባቸው በርካታ አካባቢዎች መቆጣጠሩ ይታወሳል። ይህንን ከግምት በማስገባት ኢትዮጵያ አሁን እነዚህን አካባቢዎች መልሳ ለመቆጣጠር እድል አላት የሚሉ አስተያየት ሰጪዎችም እንዲሁ ይደመጣሉ። እነዚህም ቦታዎች በዚህ ወቅት መልሶ የመውሰዱ እሳቤ ጉዳይ በሰላም ከመፍታት አንጻር ግድቡን በሚመለከት ካለን ግንኙነት ሰፊ ድንበር የምንጋራ ጎረቤት ሀገር እንደመሆናችን በዓለም አቀፍ ደረጃም ቢሆን ያለን ተቀባይነት ሊያዳክም የሚችል በመሆኑ አካባቢውን በኃይል መልሶ ለመያዝ ጥረት ማድረጉ አዋጭ አለመሆኑን አደም ያስረዳሉ። የተሻለው አማራጭ ለጉዳዩ በሰላማዊ በንግግር ቋሚ መፍትሄ ማበጀት መሆኑንም ይጠቅሳሉ። ሱዳንና መጪው ጊዜዋ ጉዳዩ የዜሮ ድምር ውጤት ሆኗል። ሁለቱም ወገኖች ዜሮ ሳም ጌም የዜሮ ድምር ውጤት ውስጥ ገብተዋል። ይህ ማለት አንደኛው ማሸነፍ አለበት። ሁለቱም እያሉ ያሉትም እንደዚያ ነው። አንደኛው ሌላውን ለማጥፋት ወይም ደግሞ በቁጥጥር ስር አውሎ ለማሰር እያሰበ ነው ሲሉ ይናገራሉ።
በርግጥ ሱዳናውያን የሚለዩበት የርቅ ባህል አላቸው የሚሉት ኦቦሃጅ ሱዳንና መጪው ግዙ እነዚህ ቦታዎች በዚህ ወቅት እነዚህ ቦታዎች በዚህ ወቅት መልሶ የሞሰዱ ሳቤ ጉዳዩን በሰላም ከመፍታት አንጻር ደቡብ በሚመለከት ካለ ግንኙነት ሰፊ ድንበር የምንጋራ ጎረቤት ሀገር እንደመሆናችን በዓለም አቀፍ ደረጃም ቢሆን ያለንን ተቀባይነት ሊያዳክም የሚችል በመሆኑ አከባቢውን በኃይል መልሶ ለመያዝ የሚደረጉ ጥረቶች አዋጭ አለመሆናቸውን ያስረዳሉ። የተሻለው ማራጭ ለጉዳዩ በሰላማዊ በንግግር ቋሚ መፍትሄ ማበጀት መሆኑን ይጠቁማሉ። ሱዳንና መጪው ግዙዋ ጉዳዩ የዜሮ ድምር ውጤት ሆኗል የሚሉት ተንታኞች የዚህ የዜሮ ሳም ጌም ወይም የዜሮ ድምር ውጤት ውስጥ ገብቷል። ይህ ማለት አንደኛው ማሸነፍ አለበት ማለት ነው። ሁለቱም እያሉ ያሉት እንደዚያ ነው። አንደኛው ሌላውን ለማጥፋት ወይም ደግሞ በቁጥጥር ስር ውሎ ለማሰር እያሰቡ ነውና በርግጥ ሱዳናውያን የሚለዩበት የርቅ ባህል አላቸው የሚሉት ኦቦ ሐሸም እርቅ የማውረድ አቅም አላቸው። አሁን በተፈጠረው ሁኔታ ግን ወደዚያ የሚወስድ ድል ያላቸውም አይመስል። ስለዚህ አንዳቸው ማሸነፍ አለባቸው። ምናልባትም መሸነፍ የማይችሉ ከሆነ በሁለቱም መካከል እርቅ ተፈጥሮ ይቅር ተባብለው ወታደሩ በአጠቃላይ ከስልጣን እንዲርቅ ስምምነት ላይ የሚደርሱ ከሆነ ብቻ ለሀገሪቱ መልካም ድል ይሆናል ይላሉ። ህዝቡ ሲቪል አስተዳደር ስለሚፈልግ ዓለም አቀፍ ጫና ተጨምሮበት ከስምምነት ከደረሱ ተስፋ አለ። ይህ ካልሆነ ልክ ሶማሊያ ውስጥ የሆነው አይነት የእርስ በርስ ግጭትና መበታተን ሊያጋጥም ይችላል ሲሉ ባለሙያዎች ይናገራሉ። ሱዳንና የኢትዮጵያ ሚና ይህ ግጭት ለሌሎች እድል ሊፈጥር ይችላል። ግጭቱ በሰላም እስካልተጠናቀቀ ድረስ ለኢትዮጵያም ሆነ ለኤርትራ አደጋ አለው። በኢትዮጵያ በኩልም ሰፊ ጥንቃቄ ማድረግ ያስፈልጋል። እንደ ኢትዮጵያም ይሄንን ነገር ተገንዝቦ ጥበቃውም ሁሉም ነገር እየተደራጀ ይሆናል በያስባሉ የሚሉት አቶ አደም ኢትዮጵያ ግጭቱ በሰላም እንዲጠናቀቅ ግፊት በታደርግ የተሻለ እንደሚሆንም ያስረዳሉ። ግጭቱ እንዲቆም በተናጠል ካልሆነ በኢጋድ ከአፍሪካ ህብረትና ከሌሎች አጋሮች ጋር ግፊት በማድረግ ሁለቱ ወገኖች ወደ ጠረጴዛ ዙሪያ እንዲመጡ ማድረግ እንደሚጠበቅባት ያነሳሉ። ለኢትዮጵያ የሚጠቅመውን ለሱዳናውያን የተሻለ የሚሆነው አገሪቱ ወደ ዲሞክራሲያዊ ስርዓት እንድትገባ ገዛ ማድረግ ነው። ራሳችንም ሰላም የሚያመጣው ዲሞክራሲ ነው። ሌላም ሀገር ውስጥ እንደ መርህና ስትራቴጂ አድርገን መከተል ያለብን ከአንድ አባገነን ወይም የጦር መሪ ጋር ሰላም እየፈጠርን ጥቅማችንን ከማስቀጠል ይልቅ ቋሚ የሆነ የሱዳንን ጥቅም የሚጠብቅ ግልጽ የሆነ ስርዓት ቢፈጠር ነው የሚሻለው። መጀመሪያ ጦርነቱ እንዲቆም ከዛ ባለፈ ደግሞ ሱዳናውያን ወደ ዲሞክራሲያዊ ስርዓት እንዲገቡ ያለንን ድጋፍ መስጠት ያስፈልጋል። ሱዳን አሁን የአየር ድብደባዎች፣ የከባድ መሳሪያዎች ድብደባ እንዲሁም በክላሽ የሚደረጉ ጦርነቶች ከተማዋን ከጠዋት እስከ ማታ እረፍት ነስተዋታል። ራፒድ ሰፖርት ፎርስ ተብሎ በሚጠራው ፈጥኖ ደራሽ ኃይል ጦሩን በብዛት በተለያዩ አቅጣጫ ወደ ካርቱም እያስገባ በርካታ ሕንፃዎችን እየተቆጣጠረ ነው። የአይን እማኞችም ይህን ይናገራሉ። የሱዳን ጦር በበኩሉ ራፒድ ሰፖርት ፎርስ ኃይሎችን ለማስቆምና ወደ ኋላ ለመመለስ የአየር ድብደባ እንዲሁም መድፎችን በከተማ ውስጥ እየተኮሰ መሆኑን ነዋሪዎች ተናግረዋል። በጦርነቱ የኤሌክትሪክና የንጹህ መጠጥ ውሃ አቅርቦት ተቋረጠ ሲሆን ሆስፒታሎች ወድመዋል። በርካታ ንጹሐን ዜጎችም ከጦርነቱ መሃል መውጫ አጥተው እንደተቸገሩ ነው የተነገረው። በዋና ከተማዋ ለአስረኛ ቀን የቀጠለው የአየር ድብደባ ተከትሎ የዳቦ መጋገሪያዎች ስራ ያቆሙ ሲሆን በዚህም ዋነኛ ምክንያታቸው የዱቄት አቅርቦት እጥረት ነው ተብሏል። አሁን ባለው ሁኔታ አንድ ፍሬ ዳቦ ማግኘት የህልም እንጀራ እንደሆነባቸው ነው የካርቱም ነዋሪዎች የሚናገሩት። በሱዳን አቅርቦት ከጊዜ ወደ ጊዜ እያሽቆለቆለ የመጣ ሲሆን የአትክልት እጥረት እንዳጋጠመና ያለውም ዋጋ እጅግ የተወደደ እንደሆነም ነዋሪዎች ይናገራሉ። ይህ በእንዲህ እንዳለ የሚበላ ያጡ ጦርነት ያሰጋቸው በርካታ ሱዳውያን ሽሽትን እንደ ዋነኛ አማራጭ የወሰዱት ሲሆን አነስተኛ ሻንጣ ይዘው መንገድ ላይ የሚሄዱ ሰዎችን ማየትም የተለመደ ሆኗል። ከካርቱም ማዕከላዊ አካባቢ ራቅ ያሉ ስፍራዎች ላይ በርካታ ባሶች ጦርነት የሸሹ ሱዳናውያንን በሰሜን የሀገሪቱ ክፍል በበኩል ወደ ግብፅ፣ ወደ ሌሎች አካባቢዎች ለማጓጓዝ በዝግጅት ላይ ይገኛሉም ተብሏል። በተጨማሪም ከካርቱም ከተማ በርካታ ሻንጣ ይዘው በመንገድ ላይ የሚጓዙ መኪናዎችን እየለመኑ እንዲሁም በሚኒባሶች እየተሳፈሩ ወደ ኢትዮጵያም እየሸሹ ተብሏል።